ወቅታዊ ጉዳይን በተመለከተ የተዘጋጀ ዝግጅት ገጣሚና ጸሐፊ አለ ኢየሱስ እስተመጨረሻው ያድመጡት ቢስሚላህ ይህቺ ትንሽ ግጥም የወጡን ሁኔታ ተዳስሳለህ ብዬ ያሰብኳት ናት አንተ ዝም ብሎ ብዙ ታወራለህ ከእንግዲህ አድምጠኝ ልክህን ልንገርህ ምንም ስላልገባህ የራስህ ማንነት እንደ ጽርቅ ከታየህ የምትሰራው ስህተት አንተ ማለት ይህ ነህ ቢመርህም ማጣት አቃጥሎ የሚጨፍር የሙስሊሙን ንብረት ደግሞ ያቃጠልከው አይደል የሳር ክምር ቤተ እምነት እኮ ነው የሙስሊሙን ክብር የሙስሊሙን መስጂድ የአላህን ቤት በዚህ በሰሞኑ በዚህ ባንድ አመት በግፍ ያቃጠልከው ሆኖ እኮ ተገኘ 35 እንዲህ ያለው ተግባር አይደል ወንድነት ሰውን ሰላም ነስቶ ማውጅ ጦርነት ለራስህም ችግር ለሀገር ውድለት እስኪ ልጠይቅህ ስለ አክራሪነት አንተ ወይስ እኔ የሀገር ጥላት በቀን የሰረቀ የሰውን ንብረት ህግን የረገጠ በአጉል እብሪት ያንተ ወይስ እኔ ይሄ ማንነት በተግባሩ ሲታይ አሸባሪነት ሙስሊሙ መጤ ነው ብለህ ታወራለህ ያለ እውቀት ነግሮ ያ ደደብደብ ተራ እኛ ክርስቲያኖች ደስት ነን ትላለህ በአራት አቅጣጫ በባህር ተከበህ በአለማችን ላይ ያለውን ተውና ሀገር ውስጥ ያለውን በመረጃና ጥና የሰው ልጅ መገኛ አፋር የምስራቁ ሶማሊያም አለ ሳትሄድ በሩቁ ሀረር የጥንቲቱ ያጩ በሀገር ጎን ለጎንናት ኦሮሚያ ጋር በደቡብ ከገባ መቻልቃል ተቆጥሮ ጉራጌና ስልጤው ሲዳማን ጨምሮ ወደ ሰሜን ስትሄድ በሸዋ ላይ ብለህ የዕልም መፍለቂያን ወሎን ታገኛለህ እስኪ በቃል የሚገባህ ከሆንክ ከ60 ሚሊዮን ይችን ከነገርኩህ ከዚህ ሁሉ ችግር ከመደፋፈሩ ከመነቋቆሩ መች ጠበን ነበር በጋራ ለመኖር ሰፊ ነው አገሩ ሙስሊም ውቅያኖስ ነው ይልቅ አትነካኩት እስካሁን ለጠፋው ሳትሉ ሳታድሩ ይቅርታን ጠይቁት ሀገር የጋራ ነው ለሁሉም እምነት እኛም ሳናጋራ እንስገድባት አለ ዩሱፍ